ولكن ሶስት ሆናችሁ እንደዚህ ሲሰሩ እንደ ትሪያንግል ማለት ነው የተለያየ ነገር መስራት ትችላላችሁ ከገባችሁ እስከ ቆመበት ድረስ ቆማችሁ ነበር ሲሰሩ የነበረው እንደገና ሴቶቹኩ ጸጉር ሲጫወቱኮ በጣም ነው የሚያምረው አሁን ግን ጸጉራችሁ የሁላችሁም ስለተያዘ ምንም ራሱ ስራችሁን አላወጣውም ጸጉሩ ራሱኮ አንድ አርት ነው የሚሰራው ይሄን ርም ተከሰራችሁ ትስራችሁ ጥሩ ይሆናል ቀደም ተጠቅሷል ሸጎዬ ብቻ ነው እንዴ ሄዱ አለ አይደለም እንዴ ብዙ አለ አይደለም ለምን አይወጣም عندما تلقوا نجار ساتاتنو نيمة تاجوت. أو أهونجن إن داتك على زيالو دانغوش مني ميلو مسألة شو. ترى تاجون ما سبا تاجون قمتوس بماس قبض نجايت شال زاوي متعلو بميل تاسابي نت ها ما تناجوا على زاري يالونو. إن دات زناغوجن يبلت مسرات على بالج.